የአዲስ አበባ ከተማ አስተዳደርና የአዲስ አበባ ስፖርት ኮሚሽን ለአትሌቲክስ የሚሆን ድጋፍ በተደጋጋሚ ቢጠየቁም ምላሽ አለማግኘቱን የአዲስ አበባ አትሌቲክስ ፌዴሬሽን ገለጸ። ለሰባት ተከታታይ ቀናት የሚቆየው 38ኛው የፔፕሲ አዲስ አበባ የክለቦች ሻምፒዮና ትላንት እሁድ በድምቀት ተጀምሯል። መዲና አውሰኢድ ተመልክተዋለች። 38ኛው የፔፕሲ አዲስ አበባ የክለቦች ሻምፒዮና ውድድር ትላንት መጋቢት 5 የፍጻሜ ውድድሮችን አስተናግዶ ጭምር ተጀምሯል። በመክፈቻው ውድድር ከ800 ሜትር እስከ 10000 ሜትር የሩጫ ውድድር ተካሂዷል። በመክፈቻው ውድድሩ ላይ ተገኙት የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ቢኒያም ሩጥ ውድድሩን አስመልክቶ የመክፈቻ ንግግር አድርጓል። እጅግ በጣም ደማቅ ነበር። ያየሩ ኔታም በጣም ወቃስ ስለነበረ ከጧት ወደ ከሰዓት ቀይረ ነው። ከሰዓት በኋላ አየሩም ቀዝቀዝ ያለ ነው። ርቀቱን ተጠብቆም የአዲስ አበባ አትሌቲክስ አፍቃሪም ተመልካች በቦታው ተገኝቶ ውድድሩን አይቷል። እጅግ በጣም ያማረ መክፈቻ ነበር። አንደኛ ዲቪዥን 7 ክለቦች ነው ያሉት፣ በሁለተኛ ዲቪዥን 17 አሉ። 38ኛው የፔፕሲ አዲስ አበባ የክለቦች ሻምፒዮና ኤልሚ ኦሊንዶን ክለብ ወክሎ የተሳተፉ ሴት አትሌቶች የ10000 ሜትር ማጠቃለያ የሩጫ ውድድር ላይ የአንደኛና የሶስተኛ ደረጃን ይዘው አጠናቀዋል። እንዲሁም የኢትዮጵያ ንግድ ባንክ ክለብን ወክሎ የወንዶች 10000 ሜትር ሩጫ ውድድርን በአንደኝነት ያጠናቀቀው ደግሞ አትሌት ዳኛቸው አደረይ ነው። ውድድሩ በጣም ደስ ይላል። በጣም እየተዘጋጀን ነበር ለዚህ ውድድር። እግዚአብሔር ይመስገን እንደተዘጋጀው ደግሞ ደስተኛ ነኝ። ጥሩ ውጤት አምጥቻለሁ። ዛሬ ጋር ሁለተኛ ጊዜ ነው 10000 ላይ አንደኛ ሰውጣ ለል በጣም አሪፍ ነው። እንግዲህ እኛ እንትና አስፋልት ነው ይሰራ፣ ግን አሁን ትራክ ላይ በደንብ ሰርተን በደንብ መሮጥ የተሻለ ከዚህ የተሻለ ሰዓት መሮጥ ይቅዳልኝ። ውድድሩ ያው ከብዶኝ ነበር፣ ግን ያው መጨረሻ ላይ አቆኛል። ተመስገን ደስ ብሎኛል። የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ቢኒያም ሩጥ እንዳሉት የአዲስ አበባ ከተማ አስተዳደርና የአዲስ አበባ ስፖርት ኮሚሽን ለአትሌቲክስ የሚሆን ድጋፍ በተደጋጋሚ ቢጠየቁም ምላሽ አልሰጡም። በኮቪድ-19 ምክንያት የተጎዱ ክለቦችን ለማገዝ እየተሰራ እንደሚገኝም ፕሬዝዳንቱ ገልጿል። ላለፉት 38 ዓመት የሞሃ ለስላሳ ነው ስፖንሰራችን። እጅግ ከፍ ያለ ስፖንሰር ድጋፍ አድርጎልን ነው ውድድሮችን የምናካሂደው። ከዛ በተረፈ የአዲስ አበባ መስተዳድር ከንቲባ ቢሮ በዚህ ጉዳይ ላይ አጽንኦት ሰጥቶ ለአትሌቲክስ የሚሆን በጀት እንዲመድብ በተደጋጋሚ ጠይቀናል። እንዲሁም ደግሞ የአዲስ አበባ ስፖርት ኮሚሽን ድጋፎችን ጠይቀናል። እስካሁን ያገኘነው ምንም ነገር የለም። ኮቪድ ምክንያት አንዳንድ ድርጅቶች ትንሽ ኢኮኖሚ መናጋት ስላመጣ ስፖንሰሮችን አፈላልገን ውድድሩን ከዚህ ካለበት ላቅ ወዳለ ደረጃ ለማድረስ እንሰራለን።